ኤላ ኢንተርቴመንት ሁሌ በየሳምንቱ ተዘጋጅቶ የሚቀርብላችሁ የሊያና ሾው ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። ሰላም ጤና ይስጥልን የቢላ ኢንተርቴመንት ዩቲዩብ ቻናል ተከታታዮች እንዲሁም ቤተሰቦች እንዴት ናችሁ? እኔ ሊያና ባይሉ ባላለሁኝ። በሊያና ኢንተርቴመንት በቅርቡ የተለያዩ ፕሮግራሞችን ይዞ ወደ እናንተ ይደርሳል። ከፕሮግራሞቹ ውስጥ አንዱ የሚሆነው የሊያና ሾው ነው። የሊያና ሾው ሳይካትሪ ላይ ያጠነጠነ ሾው ይሆናል ማለት ነው። ዲፕሬሽን ውስጥ ነው የምንለው ምን ነገሮችን ስናይ ነው። ይሄ ፕሪማንስትራል ዲስፎርቢክ ዲስኦርደር የወር አበባ ከጀመረ በኋላ ስር የሰደደና ረዘም ያለ የስሜት መረበሽ ነው። ልጃችን አካባቢ በሚሆንበት ጊዜ የመጨነቅ ስሜት ሌሎችም አሉ። ሌላ ደግሞ በባይፖላር ስል ደግሞ ባይፖላር 1 እና ባይፖላር 2 የሚባሉ ዲስኦርደሮች አሉ። በዚህም ከአጠቃላይ ህዝቡ ከ2-3% ያህል ተጠቂ ነው ተብሎ ሲታሰብ percent of the population ከሚታይባቸው የአምሮ ጤና እክሎች መካከል አንዱ ባይፖላር ነው። በሳይካትሪ ዙሪያ በሜንታል ሄልዝ ዙሪያ እንዲሁም በሜንታል ኢልነስ ዙሪያ የተለያዩ ኢሹዎችን ይዘን ወደ እናንተ እንቀርባለን ማለት ነው። ከቢላ ኢንተርቴመንት ጋር መልካም ቆይታ። ከኔ ጋር በቅርቡ እንገናኛለን። መልካም ቆይታ። ቻናላችንን ሰብስክራይብ ማድረግ እንዲሁም ደግሞ የደውል ምልክቷን መንካት አይርሱ።